በፊልሙ የመግቢያ ትዕይንት ጃክ ከቤተሰቡ ጋር በጫካ ሽርሽር እያደረገ እንመለከታለን። በድንገት ከፍተኛ ፍንዳታ ይሰማቸዋል። ጃክ ሚስቱ ሌሊ ልጁ እንዳይፈራ አረጋጊው ብሏት ጉዳዩን ለመመርመር ፍንዳታ ወደ ሰማበት አቅጣጫ ያመራል። መንገዱ ላይ አይረን የተባለ የተጎዳ የአየር ኃይል ወታደር ያጋጥመዋል። አይረን ጀቱ በሰማይ ላይ እንግዳ ከሆነ መንኮራኩር ጋር መጋጨቱን ይነግረዋል። አይረን መንኮራኩሩ ወዳረፈበትም ስፍራ ጃክን ይወስደዋል። የተለየ መንኮራኩር መሬት ላይ ተዘርግፎ ይመለከታሉ። ወዲያው ብርሃናማ ኳሱ ጃክን የተመረጥክነ እጅን ዘርከ በማለት መዳፉ ላይ ያርፋል። መንኮራኩሩንም ራሱን እንዲያወድም ወዲያው ያዘዋል። የመንኮራኩሩ ፍንዳታ ወታደሩን ያሽቀነጥረዋል። ፊልሙም ከአስር ዓመት በኋላ ይወስደናል። ጃክ ጠባቂው የተሰኘ ወንጀልን የሚታገል ጦረኛ ሆኗል፣ ማለትም ሱፐር ሂሮ። በሌላ በኩል ቻርሊ የጠባቂው አድናቂ ነው። ቻርሊ አባቱ አሁንም የኮምፒውተር ባለሙያ እንደሆነ ብቻ ይገነዘባል። ጓደኛውን በርገር ስለ ጠባቂው የፊልም ስልት እያስረዳው እንመለከታለን። በሌላ በኩል ማያ የተባለች አዲስ ተማሪ ወደ ክፍሉ ትገባለች። ሁሉም በማያ ይገረማሉ። የበርገር ወንድም ቢግ ማክን እንተዋወቃለን። ቻርሊ እና በርገር ወደ ቤዝቦል ጨዋታ ያመራሉ። ቻርሊ አባቱ ጃክን ካገኘው ቆይቷል። እንደ ሌሎች ልጆች የሚደግፈው የቤተሰቡ አባል ጨዋታው ሊመለከት የመጣ የለም። በሌላ በኩል ጃክና ሚስቱ ሌሊ ፍቺ መፈጸማቸውን እንረዳለን። ከጨዋታውም በኋላ ቢግ ማክ ወንድሙ በርገርን ወደ ቤት ይሸኘዋል። በዜናም የትልልቅ መሳሪያ ነጋዴ የሆነው አርጋን የተባለ ሰው ወንጀል በመጥፋቱ ስራ መጥፋቱን ይናገራል። በሌላ በኩል ማያ ጃክ የልደት ጊዜውን ከአንተ ጋር ነው ማሳለፍ ያለበት፣ እኔ የማልቀርበት ቀጠሮ አለብኝ ትሏለች። ጃክ ስራ እንደሚበዛበት ቢነግራትም ሌሊ አልሰማም ትሏለች። ወዲያው ሌሊ ቻርሊን ጃክ ጋር ታደርሰዋለች። ጃክ ጨዋታውን ሊመለከት ባለመምጣቱ ይቅርታ ይጠይቀዋል። ቻርሊ ልጅ እያለው የሰራሁት መጫወቻ የት ነው ብሎ ይጠይቀዋል። ጃክ የቤቱ ዕቃ ሲስተካከል እንደጠፋ ይነግረዋል። ጃክ ቻርሊን ለማዝናናት የተለያዩ ጨዋታዎችን አብሮት ይጫወታል። ቻርሊ በጨዋታው እየተደሰተ እንመለከተዋለን። ቻርሊ ለአባቱ ይቅርታ ማድረግ ሲጀምር ጃክ ስራ ተጠራው፣ አስቸኳይ ጉዳይ ነው ልሂድ ይለዋል። ቻርሊ በዚህም ይከፋል። ቻርሊ በቃ እናቴ መታ ትውሰደኝ ብሎ ይደውላል። ጃክም ተሰናብቶት ይወጣል። ቻርሊ የደወለው ለጓደኛው በርገር እንደሆነ እንረዳለን። በርገር ቻርሊ ብቸኝነት እንዳይሰማው ማያንና የማያ ጓደኛን ሊዚን አስከትሎ ይመጣል። ቻርሊ ማያን ሲመለከታት ይደሰታል። ቻርሊ የሆነውን ያልሆነውን እያወራት አጠገቡ የነበሩትን ቃጭሎች ይነካካቸዋል። ድንገት ከኋላው ያለው በር ይከፈታል። ሁሉም ወደ በሩ ይጠጋሉ። የበሩ ሚስጥራዊ ቁልፍ ላይ ሊዚ የጃክን የልደት ቀን ታስገባዋለች። በሩም ይከፈትላቸዋል። ወደ ውስጥ ሲገቡም በሩን ሊፍቱን ያገኙታል። ማያ ፊት ለፊት ያለው ምልክት ስትጫነው ሊፍቱ በፍጥነት ተምዘግዝጎ ወደ ታች ወርዶ ይጥላቸዋል። ወደ ውስጥም ገብተው ባዩት ነገር ይደነቃሉ። የጠባቂው ሚስጥራዊ ካዝና ውስጥ እንደገቡ ይረዳሉ። ወደ ውስጥ ገብተው ነገሩን እየመረመሩ ሳለ ጓደኞቹ ጃክና ጠባቂው አንድ ሰው መሆናቸውን ይናገራሉ። ቻርሊ ይህንን ማመን ይሳነዋል። ሁሉም ቻርሊን ለማሳመን ይሞክራሉ። በሌላ በኩል አይረን የጠባቂውን አስማት መገኛ ስፍራ ለማግኘት እየሰራ እንመለከታለን። በጠባቂው ማዕከል ያሉትን መሳሪያዎች ሁሉም መሞከር ይጀምራሉ። በርገር የምትሃት ዱላን ያነሳል። ማያም የምትሃት ጃኬት ታጠልቃለች። ቻርሊ የምትሃት ጓንት ያገኛል። ሁሉም ነገሮቹን ሲሞካክሩ ድንገት መኪናው ይታዘዛል። ቻርሊ መኪናውን ሲመለከት ሁሌም አባቱ ሽርሽር የሚወስድበት መኪና መሆኑን ያስተውላል። በዚህም አባቱ ጠባቂው እንደሆነ ይገነዘባል። በርገር ሊዚ ለትምህርት ቤት የዳንስ ግብዣ አብረው እንድትሄድ ይጠይቃታል። ሊዚ ከሌላ ሰው ጋር ቀጠሮ መያዟን ትነግረዋለች። ማያ ለፈተና አላጠነውም ትላለች። ሊዚ ታዲያ ለምን ይህን የምታጋሻ አንጠቀሙም ትላለች። በማግስቱም ሁሉም ወደ ትምህርት ቤት እንደተመለሱ ሊዚ በምትሃት ጋሻው እየታገዘች የማያን ፈተና ትፈተንላታለች። በድንገት ጋሻውም በርገር እጅ ላይ ያለ አስተማሪው ትደርስበታለች። በርገርና ማያም ስነ ጥበብ የቤት ስራምቱ
ተብለን ነው ብለው ይፈተለካሉ። በሌላ በኩል ቻርሊ በቤዝቦል ጨዋታው ኳንቱን ይጣቀማል። ኳንቱን ተጠቅሞ ይወረወረ ኳስም ሜዳውን አልፎ ትልቅ ግርግዳን ይበሳል። ከጨዋታው በኋላ ያባቱ መኪና ተጠቅመው ይጓዛሉ። አይረን ልዩ አስማት ማደኛ መሳሪያው ምልክት ይሰጣል። መኪናው እየከነፈ ሲሄድ ፖሊሶች ሊያስቆሙት ይሞክሩ ይጠፋባቸዋል። አይረንም በመከታተያ መስሉ ይከታተላቸዋል። ወደ ጃክ ቤት ሲገቡም ኃይሉን አሰልፎ ይደርስባቸዋል። ቻርሊ አባቴ እንዴት አላመነኝም? ይሄን ሁሉ ጊዜ ይደብቀኛል ይላል። አባቴ ምክንያት ቢኖረው ነው ብላ ልታጽናናው ትሞክራለች። በሌላ በኩል አርጋንና አይረን ቦታውን ይደርሱበታል። አይረን ወደ ውስጥ እንደገባም የጃክን ፎቶ ይመለከተዋል። በርገር ራሱን እየቀረጸ ትዝታ ለማስቀመጥ እየሞከረ እንመለከተዋለን። የአርጋን ወታደሮች ወደ ውስጥ ዘልቀው ሲገቡ ቻርሊና ማያ ይደበቃሉ። እዚህ በሌላ ክፍል ከቀጠሮዋ ጋር በስልክ እያወራች የተከታተረችውን ሰው መጥቶ እንዲወስዳት ተናግራለች። አይረን ነገሩን በጥልቀት እየመረመረ እንመለከተዋለን። ወዲያው አይረን የጠባቂውን የመረጃ መሳሪያን ይዘጋዋል። የአርጋን ወታደር ሊዚን ያገኛታል። ቻርሊ፣ ማያና በርገር ከስፍራው ሮጠው ይሄዳሉ። ቻርሊ የብርሃን ኳሱን ያነሳዋል። ኳሱንም በቅርበት ሲመለከተው ኳሱ ወደ እሱ ይስበዋል። በርገር ነቃ በል ብሎ ይመልሰዋል። አይረን የብርሃን ኳሱን ከሰጡት እንደማይነካቸው ይናገራል። ወዲያው አርጋን ወደ ውስጥ ይገባል። የአርጋን ሌላኛው ወታደር እኔ ህፃናትን የሚጎዳ ስራ አልሰራም ይላል። አርጋን አሁኪንስ ትገላለህ ብሎ ያሾፍበታል። ወታደሩ በየዋህነት አዎ ብሎ እንደመለሰ ሌላኛው ወታደር ተኩሶ ይገለዋል። ሊዚ በተደበቀችበት ተጨንቃለች። ወታደሩም ነውረጅ ይላታል። ማያ ይህ የብርሃን ኳስ ትልቅ ኃይል ቢኖሮ ነው እንዲህ የሚያሳድዱት፣ ከእጃችን መውጣት የለበትም ትላለች። ሁሉም የብርሃን ኳሱን ለመጠበቅ ቃል ይገባል። ሊዚን ከማን ጋር በስልክ ስታወራ እንደነበር ያፋጥጧታል። ሊዚ ከዳንስ ቀጠሮዬ ጋር ነበር ሳወራ የነበርኩት ብላ ትመልስላቸዋለች። ቀጠሮዋ እሷን ለመውሰድ እየመጣ መሆኑን ትናገራለች። በሩ እንደተንኳኳም አርጋን ቶሎ ብለሸኙ ይላታል። ቢግማክ በሩ ላይ የተለያዩ ወሬዎችን እያወራ ሳለ ድንገት ጎትተው ያስገቡትና ይማርኩታል። አርጋን ወደ አይረን ተጠግቶ ይጮውበታል። ቀድመ የደረስከው አንተ ነህ፣ ልጆቹን ግን ያስኳቸው እኔ ነኝ ይለዋል። ወዲያው በትልቅ ስፒከር ቢግማክ መያዙንና የብርሃን ኳሱን ካልመለሱት እንደሚገሉት ይናገራሉ። በርገር ወንድሙ በመያዙ ይደናገጣል። በርገር ኳሱን እንስጣቸው በሚል ከቻርሊ ጋር ይጋጫል። ቻርሊ ታግሎ ኳሱን ያስቀረዋል። በርገር ጓደኛ አይደለም በሚል ቻርሊን በጥፊ መቶ ጥሏቸው ይሄዳል። ወዲያው አርጋን የብርሃን ኳሱን እንዳገኘ ነው ቤቱን ሙሉ ለሙሉ ማፈንዳት አለብን ይላል። በሌላ በኩል በርገር ወንድሙን ለማግኘት ሲወጣ ከአርጋን ጋር ይገታተማሉ። በድንጋጤ ዱላውን ሲያነሳው የዱላው ኃይል ወንበር አስፈንጥሮ አርጋንን ይመተዋል። በርገር በዚህ ተገርሞ አርጋንን አንጠልጥሎ ጓደኞቹን ይቅርታ ይጠይቃቸዋል። አርጋንን ይህን ለምን እንደሚያደርግ ያወጣጡት ጀመር። አርጋን ጃክ የብርሃን ኳሱን ለራሱ ብቻ ነው የሚጠቀምበት፣ እኔ ግን የምድርን ችግር መፍታት ነው የምፈልገው፣ ራስ ወዳድ አይደለሁም ይላል። በሌላ በኩል ጃክ በረራሪ ሆኖ ከሌሊ ጋር እያወራ እንመለከታለን። ሌሊ ጃክ ጠባቂ መሆኑን እንደምታውቅ እንረዳለን። ሌሊ ለቻርሊ መች ትነግረዋለህ ትለዋለች። ጃክ በቤቱ ውስጥ ሰርጎ ገቦች መኖራቸውን ይመለከታል። ሁሉም አርጋን ያላቸውን በማመን አርጋንን ይለቁታል። አርጋን እንደተለቀቀ የብርሃን ኳሱን ነጥቆ እንዲታሰሩ ትዕዛዝ ይሰጣል። እዚህ መሃል አርጋን እጁ ላይ ያለው ሐሰተኛ ኳስ እንደሆነ ይረዳል። ሁሉም ከስፍራው መምለስ ሲጀምሩ የእጅ ቦምብ ይወረውርባቸዋል። ቦምቡ ይፈነዳና ኳሱን ከቻርሊ እጅ ላይ ያስጥለዋል። ኳሱ ተንከባሎ ወታደሩ እጅ ይገባል። ሁሉም ማምለጣቸውን ትተው ለመፋለም ወደፊት ይቀርባሉ። ወታደሩ ኳሱን ለአርጋን ሲያቀብለው አቅጣጫ ያስቀይሩታል። ሊዚ አንስታ ለቻርሊ ታቀብለዋለች። ቻርሊ አንስቶ ይሮጣል። ሁሉም ከፊቱ የተሰለፈውን ወታደር እየተፋለመ እንመለከታለን። የአርጋን ቀኝ እጅ ወታደር እና በርገር ይፋጠጣሉ። የበርገር ጋሻ ሌላኛው አካል በትምህርት ቤት ሳጥን ውስጥ አስቀምጦታል። ፍልሚያው ላይ ሲጠቀሙ ከሳጥኑ ሊወጣ ይታገላል። በቢግማክ እገዛ ወታደሩን ያስወግዱታል። ሁሉም ለመውጣት ሲቃረቡ አይረን መንገድ ይዘጋባቸዋል። አይረን ቻርሊን ይጥለዋል። ኳሱን እንዳነሳው የውትድርና ዘመኑን ያስታውሰዋል። አርገን
እንዲ ሳተው አዟል ወዲያው ልጆቹ መልሶ በማጥቃት ኳሱን ይነጥቁታል የብራን ኳሱን ወደ ሚስተራዊ ስፍራ ከተው ጋሻውን ያውድሙታል ወዲያው ጃክ የተገና ሰራተኛ ነኝ በማለት ብቅ ይላል አርጋን የሰው ኡነቱን ነው የሚያወራው ብሎ አይረንን ይጠይቃል አይረን ግራ በመጋባት ምን ላይ ሳይሰጠው ዝም ይላል ወዲያው ጃክ የጥይት ጋሻው ጥቶ ልጆቹን ጋርዶ ከስፍራው አምልጦ ይላቸዋል ጃክ ያስማት ልብሱ ባትሪ አልቆበት ኃይሌን አጥቻለሁ ይላል አርጋን በማከሉ ያገኘው ነው ጃክን ያስማት ልብስ ለብሶ ይወጣል አርጋን ተደስቶ እየደነሰ ይወጣል አርጋን ጃክን መጥቶ ይጥለዋል ጃክ ሊገለው ሲቀርብ በርገር የኳሱን መገኛ ይነግረዋል ወዲያው ቦታው ላይ ቦምብ አጥምዶ በርገር እንዲያሳየው ይዞት ይወጣል አርጋን ሰፍሮን በአምስት ደቂቃ ውስጥ እንዲፈነዳ ያዘውና ወታደሩን ጥሎ ይሄዳል በሌላ በኩል አይረን ከቡድኑ ጋር አብሮ ለመስራት ይስማማል ሊዚ በፍጥነት ቦምቡን ለማክሸፍ ትሞክራለች ማያ ለሁሉም የሚያመልጡበት ልብስ እያተመች እንመለከታታለን ማያ ለሁሉም አተማ መጨረስ ባለመቻሏ ስፍራው ከመፈንዳቱ በፊት ጥንድጥ እንደሆነ ሁሉም ይወጣሉ ሁሉም ወደ መኪናው በማምራት አርገንን ያሳዱ ጀመር በርገር አርገንን ወደ ትምህርት ቤቱ የዳንስ ዝግጅት ይዞት ይሄዳል በርገር ኳሱን ወደ አስተላለፉበት ሳጥን ይመረዋል ኳሱን በሳጥን ውስጥ ያጡታል በክርክር ላይ ሳሉም አስተማሪዋ ድንገት ትመጣለች አስተማሪዋ ተከታታይ ነገር በሳጥን ውስጥ እንዴት ታስቀምጣላችሁ የዝዳ ሰራተኛው እጅግ ተደናግጦ ነበር ትለዋለች ጃክ የሊዚን ኤርፎን አድርጎ በቻርሊ እየተመራ ይጓዛል በሌላ በኩል አስተማሪዋ የምትፈልገው ይህንን ነው መሰለኝ ብላ የብራን ኳሱን ብቅ ታደርገዋለች አርጋን ይቀበላ ሲቀርባት አስተማሪዋ ግንባሩን ትመተውና ለበርገር ታቀብለዋለች ቻርሊ ልንረዳቸው መጓዝ አለብን ብሎ መኪናውን ያስነሳዋል መኪናው ድግሱን በርጥሶ ይገባል በዚህ መሃል በርገር ኳሱን ለቻርሊ ይወረውርለታል ወዲያው ጃክ ኃይሉን መልሶ ያገኘዋል አርጋን ይህን ሲመለከት ቻርሊ አንቆ ኳሱን እንዲሰጠው ይጠይቀዋል ጃክ ኳሱን እንደሰጠው ቻርሊ ፈንጂ ኳሱ ላይ ይወረውራል ፈንጂው ሲፈነዳ የኳሱ ኃይል ጃክን ትቶ አርጋንን ይውጠዋል ከጊዜያትም በኋላ ጃክና ቤተሰቡ ሽርሽር ላይ ሆነው እንመለከታቸዋለን ይህ ትዕይንት የፊልሙ መዝጊያ ነው